እንደምናረፍዳችሁ ዛሬም የማይለወጠው ለዋጭ የህይወት ቀደም ተከተልን ተከተልን የሚል ፖይንት ነው የምንወስድ። ስለዚህ የህይወት ቀደም ተከተልህን እወቅ። የህይወት ቀደም ተከተል ምንድን ነው? የህይወታችሁ ቀደም ተከተል መጀመሪያ በህይወታችሁ ውስጥ የምታደርጉት ነገር ምንድን ነው? ብዙ ሰዎች በህይወታችሁ ተወልደው ካደጉ በኋላ ቅድሚያ የምትሰጡት ነገር ምንድን ነው? አሁን ቤቶችንም እያዘበራረቀ ያለው፣ ተቋማትን እያዘበራረቀ ያለው፣ ሀገርን ሳይቀር እያዘበራረቀ ያለው የፕራይቬት ጉዳይ ነው፣ የቅደም ተከተል ጉዳይ ነው። የቅደም ተከተል ቅደም ተከተልን ካዛባችሁት በጣም ብዙ ነገር ነው የሚሆነው። ስለዚህ ስለ ቤት ስንመለስ ምንድን ነው የህይወት ቅደም ተከተል መሆን ያለበት? የመጀመሪያ መሆን ያለበት በህይወታችሁ ቅድሚያ ልትሰጡት የሚገባው ለማን ነው? ለምንድን ነው ካላችሁ፣ ለእግዚአብሔር። የህይወታችሁ ቀዳሚ ተግባር መሆን ያለበት ከእግዚአብሔር ጋር መገኘት፣ ከእግዚአብሔር ጋር መሆን። የህይወት ቅደም ተከተል የማይለወጠው ልባጭ ምን ላደርግለት አላችሁ? ቤትህን ማስተካከል ትፈልጋለሁ፣ ትዳርህን ማስተካከል ትፈልጋለሁ፣ ጤናህን ማስተካከል ትፈልጋለሁ፣ ግንኙነትን ማስተካከል ትፈልጋለሁ። መጀመሪያ ከእግዚአብሔር ጋር ተስማሙ። መጀመሪያ ከእግዚአብሔር ጋር ሁን። ቅድሚያ ለእግዚአብሔር ስጥ። ለምን? ሰው ከእግዚአብሔር ጋር ግንኙነት የጀመረው ዛሬ አይደለም፣ ሲፈጠር ከመጀመሪያው ጀምሮ ሰው ከእግዚአብሔር ጋር ነው። ከትዳር በፊት፣ ከሚስት በፊት፣ ከኑሮ በፊት፣ ከማህበራዊ ነገር በፊት ቅድሚያ ሰው ከእግዚአብሔር ጋር የነበረ ፍጡር በተፈጠረበት ቀን ከእግዚአብሔር ጋር ነው ራሱ ያገኘ ሰው። ፍጥረቱ እንደሱ ነው። ስለዚህ ህይወታችሁ ቅደም ተከተል መሆን ያለበት ይሄ ነው። በጣም ብዙ ሰዎች ቢዝነስ ላይ ጎበዝ ናቸው፣ ሩጫ ላይ በጣም ጎበዝ ናቸው፣ ብዙ ነገር ላይ በጣም ይሮጣሉ፣ ይተጋሉ፣ ይሰበስባሉ። ከዛ በኋላ ምንድን ነው ወደፊት ናም ሲባል ቆይ ይህን አስተካክዬ ህይወቴን አስተካክዬ መንፈሳዊ ነገር እንትን አረጋለሁ ብሎ አስባል። እግዚአብሔርን ውራ ያወጡ ሰዎች አሉ። ቅድሚያ ለትምህርታቸው፣ ቅድሚያ ለቢዝነሳቸው፣ ቅድሚያ ለግንኙነታቸው፣ ቅድሚያ ለእድራቸው፣ ቅድሚያ ለቁባቸው፣ ቅድሚያ ለማህበራቸው፣ ቅድሚያ ለልጅነት እድራቸው፣ ቅድሚያ ለልጅነት ማህበራቸው፣ ቅድሚያ ለጀማቸው፣ ቅድሚያ ለብሮ አደጋቸው ሰጥተው ለእግዚአብሔር ሲባል መጨረሻ ነው የሚያስቡት። የህይወትን ቅደም ተከተል አስተካክል ይልሃል። በሰላም መጨረስ ከፈለግ ቀዳሚ ማድረግ ያለባችሁ የመጀመሪያ ተግባራችሁ እግዚአብሔር። አዳም ብቻውን በነበረ ጊዜ ከእግዚአብሔር ጋር ነበር። ሂዱ ዘፍጥረትን አጥኑ። ከእግዚአብሔር ጋር በነበረበት ጊዜ የብቸኝነት ስቃይ አልነበረበትም፣ ፍርሃት አልነበረበትም። በሰላም ነበር የሚኖረው። ከትዳር በፊት ነበረ፣ ከእግዚአብሔር ጋር ነበረ። ስለዚህ ቅድሚያ በህይወታችሁ ልትሰጡት የሚገባው እግዚአብሔር። ከእግዚአብሔር ጋር ያላችሁ ግንኙነት ከየትኛውም ነገር ጋር ካላችሁ ግንኙነት ይበልጣል። እሁድ እሁድ እየመጣችሁ የሆነ ነገር አድርጋችሁ እንደሆነ ነገር ተረሽታችሁ የምትሄዱት ጉዳይ አይደለም። ከየትኛውም ተግባራችሁ፣ ከቀን ተግባራችሁ፣ ከቀን ውሏችሁ፣ ከቀን አላማችሁ፣ ከምትሰሩት ነገር፣ ልታደርጉት ከምታስቡት ነገር በፊት ምንም ነገር ከማድረጋችሁ በፊት ብቻ መጀመሪያ ከእግዚአብሔር ጋር ሁኑ። ከእግዚአብሔር ጋር ሁኑና እረፉ። መጀመሪያ እንደዚህ ነው፣ እረፉ። እኔም እረፉ፣ መጀመሪያ እረፉ። መጀመሪያ የኔን አምላክነት ወቁ፣ እረፉ። መጀመሪያ እኔን ወቁ፣ የእግዚአብሔርን አምላክነት ወቁ፣ ኤልሻዳይነት ወቁ። ሕይወትን ቅደም ተከተል እንዴት ነው ያረከው? መጀመሪያ አርፈሃል ወይ? በጣም ብዙ ሰው እኮ ሳያርፍ ነው እኮ ሊያገባ የመጣው። አግብቼ አርፋለሁ ብሎ እኮ ነው ሰው የሚያስበው። ሚስት አግብቼ እፎ ይላለሁ፣ ባል አግብቼ እፎ ይላለሁ ነው እኮ ሰው እያለ ያለ። የሕይወት ቅደም ተከተል መጀመሪያ ትዳር ከማሰብህ ሌላ ነገር ከማሰብህ በፊት መጀመሪያ በሕይወታችሁ ልታደርጉት የሚገባው ይሄ ነው። የት ሄጄ? ይኸው እዚህ፣ ይኸው ስትሰማ፣ አሁን በምትሰማበት ሰዓት የመጀመሪያ ዓላማ ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር መሆን። ለምን? እግዚአብሔር ከእግዚአብሔር ጋር ነው መጀመሪያ ሰው መኖር ያለበት። መጀመሪያ በእግዚአብሔር ማረፍ አለበት፣ መኖር አለበት፣ መቆም አለበት። ቅድሚያ እሱን ስጡት፣ አስቀድሙ። ምን ያስቀደማችሁት? ቆይ አስተካክዬ እመጣለሁ ይላሉ አንዳንድ ሰው። ቆይ አስተካክዬ ነው ከእግዚአብሔር ጋር የምኖረው ይላሉ። ሰው እንደሱ አይነት ፍጡር አይደለም። ሲጀመር ከእግዚአብሔር ከተለየ ሞቱ። ከእግዚአብሔር ከተለየ ከውሃ የወጣች አሳ ማለት። አሳ ፍግም ብላ ወዲያው ጥንብ ጥንብ ነው የምትለው፣ ወዲያው መሽተት ትጀምራለች። ሰዎችም እንደዚህ ናቸው። ከእግዚአብሔር ጋር ሲለዩ ወዲያውን ይሞታሉ። እንደ አሳ ደርቀው ሳይጠበሱ ተጠብሰው ላታዩ ትችላላችሁ። ግን ካፋቸው የሚወጣ የሚኖሩት ኑሮ ሁሉ ጆሮንም አፍንጫንም የሚሰቀጥጥ መሆን ይጀምራል።
ዛሬ ማወቅ የጀመረው ቤተሰብህን ማወቅ የጀመረው ወንድሞችን ማወቅ የጀመረው ሀገር ማወቅ የጀመረው አምታወራው ምታደርገው ነገር መጠንባት የጀመረበት አንዱ ምክንያት ከእግዚአብሔር ጋር በመለየት ምክንያት። ያ ዛሬ ብዙ ሰዎች ጽሑፍ በል ንግግር በል አደራረግ በል የሚያደርጉት ነገር ሁሉ የሚሸክከው ምክንያቱ አንድ ነው። ከውሃ ውስጥ ወጥቶ ምንም አይነት ፍጥረት መጀመሪያ ከተፈጠረበት ነገር ጋር መኖር አለበት። ሰው መጀመሪያ ከተገኘበት ነገር ጋር ሊንክ ማድረግ አለበት። የህይወታችሁ ቀደም ተከተል መሆን ያለበት በመጀመሪያ ከእግዚአብሔር ጋር ተስማሙ። መጀመሪያ ከእግዚአብሔር ጋር ቁሙ። ቀሱን ነው የሚለው ማቴዎስ 6 ላይ ጌታ ኢየሱስ የተራራው ትምህርት ላይ ምንድን ነው ያለው? ምን እንበላለን፣ ምን እንጠጣለን፣ ምን ለብሳለን ብላችሁ አትጨነቁ። የሰማይ ወፎች ተመልከቱ፣ ወደ ጎተራ አይከቱም፣ የሚያስብላቸው አለ። አበቦችን ተመልከቱ፣ ሰለሞን እንኳን እንደነዚህ እንዳንዱ አለበሰም። ዛሬ ታይቶ ነገ የሚጠፋው እንደዚህ አልብሶታል። እናንተ ደግሞ እንዴት ነው ይህን የምታስቡት ካለ በኋላ አስቀድማችሁ የእግዚአብሔርን መንግስትና ጽድቅ እሹ። መጀመሪያ የማይለወጠው ለዋጭ ምን ላድርግልን? መጀመሪያ እግዚአብሔርን ፈልግ። ኮተት አትሰብስብ ለቤት መጀመሪያ የሆነ ነገር አይደለም የሚያስፈልግ። መጀመሪያ ቤት አይደለም የሚያስፈልግ። መጀመሪያ ቁሳቁስ አይደለም የሚያስፈልግ። መጀመሪያ እንጀራ አይደለም የሚያስፈልግ። መጀመሪያ እግዚአብሔር ነው የሚያስፈልግ። አስቀድማችሁ የእግዚአብሔር መንግስትና ጽድቅሹ፣ ሌላ ሁሉ ምን ያደርግላችኋል? አዎ ለሰው መሰረት አይሆኑ በጣም ወሳኝ የሚያስፈልጉ ነገሮች እውነት ነው አሉ። ምግብ፣ ልብስ፣ መጠለያ። ይሄንን ማንም አልካደም። ጌታ ራሱ አለ እኮ ይሄ እንዲያስፈልጋችሁ የሰማይ አባታችሁ ያውቅ። መጀመሪያ ልብስ አይደለም፣ መጀመሪያ ምግብ አይደለም፣ መጀመሪያ መጣ አይደለ እሱ እንዲያስፈልጋቸው የሰማይ መጀመሪያ ግን እግዚአብሔርን መንግስቱን ጽድቁን እሹ፣ ራሱን ፈልጉት። ወገኖች ሳትገኙ አታገኙ፣ አትድገሙ። ሳትገኙ ያገኛችሁ ይመስላችሁም አግኝታችሁ አይደለም፣ አጅሬ አግኝቷችሁ ነው። ለማግኘት መገኘት፣ እደግመዋለሁ ለእግዚአብሔር ክብር፣ ለማግኘት ከፈለጋችሁ ተገኙ። ያልተገኘ ያገኘ የመሰላችሁ በሙሉ አግኝቶ አይደለም፣ ተገኝቶ በሌላ ነገር። መጀመሪያ ለማግኘት ተገኙ። የእግዚአብሔርን ሐሳብ የእግዚአብሔርን ዓላማ ለማግኘት ከፈለጋችሁ መጀመሪያ ተገኙ። የጠፋባችሁን ሕይወት ማግኘት ከፈለጋችሁ መጀመሪያ ተገኙ። ለዚህ ነው እነ ሳውል ቤት የጠፋው አህያ ሲፈለግ ነው የከረመው። አቶት ሊመለስ ሲል ብላቴናውን አስቴ አንድ እግዚአብሔር ሰው አለ ባለራእይ ነበር የሚባለው ቀድሞ ዘመን ይላል ይዞት መጣ። አያችሁ፣ እሱ ለማግኘት ነው የሚሄደው። ለማግኘት ወጥቶ መጀመሪያ ተገኘ። ለማግኘት ነው የሄደው። ማግኘት አይቀድምም፣ መገኘት ነው የሚቀድመው በእግዚአብሔር ዓላማ። እስቲ አሜን በሉ። እዚህ መጀመሪያ ልብስ አይደለም፣ መጀመሪያ መጠለያ አይደለም፣ መጀመሪያ እንጀራ አይደለም ወገኖቼ፣ መጀመሪያ እግዚአብሔር ነው። እግዚአብሔርን ካላገኛችሁ ብትበሉ ስለምን ትበላላችሁ? ምን ያደርግላችሁ? መጽሐፍ የሚበላ ለእግዚአብሔር ክብር ይብላ። ከእኛ መካከል አንድስ እንኳን ለራሱ የሚኖር የለም ተብሎ ተጽፏል። ስለዚህ መጀመሪያ አስቀድማችሁ እግዚአብሔርን የህይወት ቅደም ተከተል። ማን ነው እናንተ ቤት ቅድሚያ? ማን ነው በህይወታችሁ ቅድሚያ? ተማሪዎች፣ ወጣቶች፣ አባቶች፣ እናቶች፣ ትልልቆች፣ ትንንሾች፣ ማን ነው መጀመሪያ እናንተ ቤት? ማንን ነው መጀመሪያ በህይወታችሁ ውስጥ የምታስቀድሙት? በህይወታችሁ ውስጥ ትልቁን ቦታ የሚይዘው ማን? መጀመሪያ የምትፈልጉት ምንድን ነው? ወገኖቼ የቆጡን አወርድ ብላ እንዳይሆን፣ መጀመሪያ የሚያዘው የሚፈልገው ራሱ እግዚአብሔር። የህይወት ቅደም ተከተል ለማስተካከል ከፈለጋችሁ፣ ለዚህ ነው ኢየሱስ ጸሎት አስተምረን ሲባል ማቴዎስ 6:9-10 ላይ እንግዲህ እናንተ እንዲጸልዩ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ። ስሙ በደንብ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። መጀመሪያ ፈቃድህ አንተ እንጀራ አይልም። ከዛ በኋላ ነው የዕለት እንጀራችን የምትሰጠን። ፈቃዱን ሳታውቅ የዕለት እንጀራ ምን ያደርግልሃል? ለውንብድና፣ ለዝሙት፣ ለሌብነት፣ ለጠብ፣ ደም ለማፋሰስ ምን ያደርግልሃል? አሁን እኮ ትልቅ በሽታ የሆነው እኮ እሱ ለሀገር ፍርሃት፣ ለምድር ፍርሃት የሚሆነው ክፉ ሰዎች፣ አመፀኛ ሰዎች ሲበለጽጉ ነው። ስቃይ ምድር ታመጣለች።
ስለዚህ በህይወታችሁ ቀድሚያ ለሰጡት የሚገባውስ የጌታ ትምርት ይሄን የህይወት ቀደም ተከተል አንደኛ እግዚአብሔር ቤተኛውም ጉዳይ ለመጀመሪያ እናደርገው እግዚአብሔርን አለ ወይ አለህበት ወይ አንተ አለህ ወይ ፈቃድ ነው ወይ አለቀ እሱ መቀደም አለበት ማቴዎስ 22:37-38 መጀመሪያ ምንድነው ከህጉ መካከለ የምትበልጠው ብሎ ያ ፈሪሳዊ ሲጠይቀው ኢየሱስ የመለሰው ምንድነው አንደኛ ምንድነው ቀዳሚ መሆን ያለበት የትኛው ነው መቅደም ያለበት የትኛው ነው ፕራዮሪቲ የሚሰጠው አንደኛ መደረግ ያለበት ሲለው እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ በፍጹም ኃይል ምንበል በቃ አንደኛ የትኛው ነው ምንድነው ቀድሚያ ልሰጠው በህይወት የሚገባው አንደኛ መናረገው አገልጋዮች በሉ ተገልጋዮች በሉ ምንድነው ቀድሚያ ልንሰጠው የሚገባው ሲባል እግዚአብሔር መውደድ አንደኛ መጀመሪያ በሱ ፍቅር ለቁ አሁን እኮ ችግር የሆነብን እኮ እሱ ነው በእግዚአብሔር ፍቅር ስላልተሸነፈን የሚያሸንፈን ፍቅር ብዙ ነው በየሰፈሩ በየቂያሱ ፍንግልንላል እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ በፍጹም ኃይል ምን አርገ ውደድ አንደኛ ቀድሚያ ምንድነው በህይወት የማረግ ያለብኝ ያንተ የማትለወጠው ለዋጭ ለቤቴ መጀመሪያ ለትዳሬ መጀመሪያ ለኑሮዬ መጀመሪያ ለጓዳዬ መጀመሪያ ለጎጆዬ መጀመሪያ እግዚአብሔርን ወደደው እግዚአብሔርን ስትወደው ትታዘዘዋለህ እግዚአብሔርን ስትወደው ትወደዋለህ ትታዘዘዋለህ አብረህ ትሆናለህ አንተ ቤት እሱ ይኖራል ከዛ ቁስ ይገባ አይደለም አንተ ቤት ሳቅም ይሆነው የሳቆች ሁሉ ምንጭ ሆኖ እግዚአብሔር አንተ ቤት አለ እስቲ አሜን ክብርህ ሙሉ ነው ጎደለ ሞላ አትጫወትም ቅድሚያ እግዚአብሔር መጀመሪያ እግዚአብሔር ይሄ ነው የህይወት ቀደም ተከተል በቤታችን ማ እግዚአብሔር ከዛስ ቀጥሎ ቤተሰብ ትዳር አይገርምም ከትዳርም ይቀድማል እግዚአብሔር ብዙ ሰዎች ትዳር አስቀድመው ነው እኮ መከራ እየበሉ ያሉት ኖ ኖ ከትዳር በፊት ነበር እግዚአብሔር ከባልና ሚስት በፊት ነበር እግዚአብሔር ካገባናት ሚስት ካገባነው በፊት ነበር እግዚአብሔር ቀጥለን ዋጋ ምን ሰጠው ቦታ ምን ሰጠው ቤታችን ቤተሰብ በመቀጠል ምን በተለይ መታገለግሉ ሰዎች አገልጋዮች መጀመሪያ እግዚአብሔርን ካስቀደማችሁ በኋላ ቀጥሎ ለቤታችሁ ቤታችሁ ኃላፊነታችሁን የምትወጡበት የተሰጣችሁን ኃላፊነት የምትወጡበት ስራችሁን የምትሰሩበት እግዚአብሔር የሰጣችሁን ፖዚሽን የምትለማመዱበት ኃላፊነታችሁን ሮላችሁን የምትወጡበት ወንዶች የክርስቶስን ቦታ ሴቶች የቤተክርስቲያንን ቦታ ወክላችሁ የምትሰሩበት በትክክል እግዚአብሔርን መውደድና ለመውደዳችሁ የሚታረምበት ባልንጀራህ እንደራስህ ውደድ የሚለው ቃል በትክክል የሚፈታበት መፈታትና ለመፈታተቱ ራይት እናገኝ ኤክስ እናገኝ የምናውቅበት ለዚህ ነው መጽሐፍ ቅዱስ ሲያስተምረን ይሄን የሚናገረው ስለ አገልጋዮች መጀመሪያ ራሱን ቤትና ቤተሰብ በስርዓት ማስተዳደር ያልቻለ እንዴት አርጎ ነው እግዚአብሔርን ቤተክርስቲያን የሚመራት ይላል እንዴት አርጎ ነው እግዚአብሔርን ቤተሰብ የሚያገለግል ቤቱ ጋር ነው አስተዳደር እኮ ያለው ቤት ጋር ማስተካከል ካልቻልን ቤቱ ጋር ጠቦችን ማስተካከል ካልቻልን ልዩነቶችን ማረም ካልቻልን ቤታችንን ማኔጅ ማድረግ ካልቻልን ቤታችን አካባቢ ያለውን ችግር መፍታት ካልቻልን እንዴት አርገ ነው እግዚአብሔርን ህዝብ ችግር የምትፈታው አሁን እኮ ያልተፈታለት ፈቺ እኮ ወጥቶ ነው መከራ እየበላን ያለ ያልተገራገሪ ያልታረቀ አስታራቂ ያልታረመ አራሚ ይሄ እኮ ነው በቃ መጽሐፍ ቅዱስ ደግሞ መጀመሪያ ሰጥቶን እኔ ደግሞ የገባኝ የዛሬ 20 ምናምን አመት ይሄ ነው ቲቶና ጢሞቴዎስ ላይ ተጻፈው መጀመሪያ ቤት ልጆች ናቸው ኦኬ ኦኬ እሱ ነው ዋናው ለማገልገላው ስለዚህ ቤት ነው ሁለተኛ ከእግዚአብሔር ቀጥሎ እሱ ነው ማገልገል ከፈለጋችሁ ስለዚህ ቤታችሁን ጥላችሁ ጌታን ማገልገል የምታስቡ ሰዎች ተሳስታችሁ አልፈልግም ሂድ መጀመሪያ ሚለው ሂድ ወደ ቤት ይላል ሂድ ወደ ቤት ዛሬ ቤት ይቁጠረን ስንት አገልጋዮች ነን ቤታችን አካባቢ ተመቶ ተሰብረው ሚስቶቻችን ተሰብረው ባሎቻችን ተሰብረው እንክትክታቸው ወጥቶ ከባባድ ችግር ቁጭ አድርገን ችግር እንፈታለን ዓለም አቀፍ ልንሆን ምን ነውጣው ዓለም ልናቀፍ አንድ ሴት ማቀፍ አቀፍቶ አንድ ሴት ሶስት ልጆች ማቀፍ ያቃተው ሰውዬ ምእመናን ልቀፋችሁ ብሎ ይወጣ እግዚአብሔር ያሳይ ይሄ ነው አሁን ቤት ውስጥ ያለው ችግር እኮ ነው ሀገር ላይ የምታዩ የፕራዮሪቲ የሚሰራ ነገር ሁሉ ደስ ይላል ምን ታወጡለታላችሁ አሁን መንግስት የሚሰራውን ነገር ጌቱ ግን ይቅደም ነው
በቅያስ አቋርጠን መሄድ እንፈልጋለን። ከሀገር ሀገር መዞር እንፈልጋለን። ያለምንም በነጻነት መውጣት መግባት እንፈልጋለን። እንጠበቅ ነው አይደል እንዴ? እንደዚህ እንደዚህ ያልክ በጽድ ውስጥ መሄድ ከባድ ነው። ቀደም ተከተል ካዛባ ነው አይሆንም። ማንኛችሁ ናችሁ ራቁታችሁን ቁጭ ብላችሁ ልብስ ተደርድሮላችሁ እዚህ ጋር ከታች ጀምሮ እስከ ላይ ያለ ልብስ ከኮፍያ ጀምሮ ከዘራ ሁሉ ተቀምጦልህ እዚህ ጋር መጀመሪያ ሮጠ መተ ከዘራ የምትይሰዋለሁ? ከዘራ ሊያስፈልግ ይችላል፣ ኮፍያ ሊያስፈልግ ይችላል። መጀመሪያ መጥቶ ራቁቱን ቆሞ ኮፍያ የሚለካ ሰው አለ ወይ? አናረግ። የህይወት ቅደም ተከተል የሚባል ነገር አለ። መጀመሪያ እግዚአብሔር፣ ቀጥሎ ቤት። ቤት ከምንሰራው ስራ ከምንሰጠው አገልግሎት ሁሉ ቅድሚያ የሚሰጠው፣ ከንግድ ቅድሚያ የሚሰጠው ነው። ኢቭን ከመስበክ ቅድሚያ የሚሰጠው እሱ። የእግዚአብሔርን መንግስት አገለግላለሁ ከማለት የሚቀድመውም እሱ። የትኛውም ስራ ዓለም ላይ ያለው የትኛውንም ስራ ከመስራት የሚቀድመው እሱ። ይሄ የህይወት ቅደም ተከተል። እኛ ልናዛባው አንችል። ና እግዚአብሔርን እውነት ነው። ቀጥለ ግን ቤት ሄዳችሁ መጽሐፍ ቅዱስ ስታጠኑ እግዚአብሔር ጌታ ኢየሱስን አብዛኛውን ጊዜ አይታችሁ ከሆነ ፈውሶ ሲጨርስ ሰዎቹ እንከተል፣ አብረን እንሆን፣ አብረን እናገልግላም ሲሉ እንደ ቢለው ወደ ቤት አይልም ይላል። መጽሐፍ ቅዱስን ከፍታችሁ አንብቡ። ማርቆስ 5 ላይ ታገኙታላችሁ። ከቤተ ክርስቲያንም ሆነ ከየትኛውም ስራችን ከየትኛውም የምናደርገው ነገር ቅድሚያ የምንሰጠው ቤት። ቤታችሁን አይናችሁን ከፍታችሁ እዩት እዩት እዩትና ሀገርን እዩት። እኔ አሁን የማየው ሀገርን ሳያት የቤት ነጸብራቅ ናት። ሀገር የሚባለው ነገር በራሱ በየጠዋቱ እየመጣ እንደ ፀሐይ የሚወጣ አይደለም። የምንሰራው ስራ ውጤት ነው። ስለዚህ ቤቱ ጋር ትክክለኛ ኦርደር ጠብቆ የማይሰራ ግለሰብ እና ማህበረሰብ ከሆነ የዛ ነገር ውጤት አስፋልት ላይ እናየዋለን፣ ክልል ላይ እናየዋለን፣ ከተማ ላይ እናየዋለን፣ በሁሉ ቦታ እናየዋለን። ስለዚህ ነጸብራቁ ነው ማለት ነው። ስለዚህ የተስተካከለ ነገር ከፈለጋችሁ ቅደም ተከተሉን አስተካክሉት። በጣም ብዙ ሰዎች ከቤታቸው በላይ ለስራቸው ቅድሚያ ሰጥተው ሲሮጡ ቤታቸው ተበሉ። ከቤታቸው በላይ ለስራ ቅድሚያ ሰጥተው ከቤታቸው በላይ ለሚያደርጓቸው ተግባሮች ቅድሚያ ሰጥተው እግዚአብሔር የሰጣቸውን ትውልድ አጡት። እነሱ የሰሩትን ነገር የሚያፈርስ ልጅ ከቤት ይወጣ። የህይወት ቅደም ተከተል ይሄን ጠብቁ። ለዚህ ነው ጢሞቴዎስ ሲጽፍ አንደኛ ጢሞቴዎስ ጳውሎስ ሲጽፍ 3:5 ላይ ሰው ግን የራሱን ቤት እንዳያስተዳድር ባያውቅ እንዲያስተዳድር የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃት? ስለዚህ የምታገለግሉ ሰዎች መጀመሪያ ወደ ቤት ቤተሰብ። አሁን የተዘለለው ፓርት እሱን ዘለነው ወጥተናል ውጪ። ይሄ ደግሞ አይሆንም። ሰው ዘሎ 12ኛ ክፍል ይገባል እንዴ? አይገባ። ይሄ በጣም ጥንቃቄ ይፈልጋል። ማርቆስ 5:18 ወደ ታንኳቱን ገባ። በገባ ጊዜ አጋንንት አድሮበት የነበረውን ሰው ከእርሱ ጋር እንዲኖር ለመነው። አጋንንት ያድሮበት የነበረው ታስታውሳላችሁ፣ ሌጌውን ከላዩ ላይ ወጣለት ሰውዬ፣ ሌሊትና ቀን ራሱን ሲቧጭር የነበረ ሰውዬ፣ ከሞቱት በላይ ካሉት በታች ሆኖ የሚኖር ሰውዬ፣ ዘመኑን በሙሉ የሚሰቃይ ሰውዬ፣ ሰንሰለት የሚበጣጠስ ሰውዬ፣ ታሪኩ ቁልፍልፍ ያለ ሰውዬ፣ የተጣለ ሰውዬ፣ መቃብር ስፍራ የሚጮው ሰውዬ። ጌታ ኢየሱስ መጣ። ሌጌውን ነው ማናቸው አለው። ሌጌው ውጣ አለው። ሰውየው ተፈወሰ። አሳነባሪዎቹ ርዮች ውስጥ ገባለት። ሰውየው ነፃ ወጣ። ለበሰ ልብስ፣ ወደ ልቡ ተመለሰ። ከዛ ጌታ ኢየሱስ ከአንተ ጋር ነው መቀጠል አገልግሎት ምናምን ሰዓት ፋየር ምናምን ጸጋ አጋባቢ ምናምን ሆ ሲለው ኢየሱስ ምን እንደሚለው ስሙ። ኢየሱስም አልፈቀደለት። ምን አለው? ነገር ግን ወደ ቤትህ በቤተሰቦች ዘንድ ሄደህ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረህ አውራ አለው። መጀመሪያ ቤት ሂድና አውራ። ያንተን እውነተኛ ለውጥ እነሱ ይዩትና ምስክርነት መጀመሪያ ቤት የሚያውቁህ ጋ የሚያውቁ ሰዎች ምን ይሉሃል? ቤት ምንድን ነው የምትባለው? ምክንያቱም በህይወት ላይ የመጣውን ለውጥ መጀመሪያ የሚያውቁት እነማን ናቸው?
ቤተሰብ ነው። ስቃይን ያውቀታል፣ ጩኸቱን ያውቀታል። እዛ ወስደው መከራ ጠበል ስፍራ ያልወሰዱበት ቦታ ይል መጨረሻ ላይ አስረው መቃብር ስፍራ ላይ ጣሉ። ሰዎች ያውቁታል። ተፈውሰ ነፃ ወጥተ እውነተኛ ለውጥ መለወጥን ሂድና ለቤተሰቦች አሳያቸው። እነሱ ራይት ይስጡ ለውጥህን መጀመሪያ። ስለዚህ ዛሬ ወንጌል ገባን የምትሉ ሰዎች፣ ዛሬ እግዚአብሔር ቃልን አውቀናል የምትሉ ሰዎች መጀመሪያ ቤታችሁና ቤተሰባችሁ ምን ይላችኋል? ራይ ሰጥተዋችኋል? ይቀበሉታል ወይ? እናንተ ነው ለውጣችሁ ራይት አግኝቷል ወይ? ምክንያቱም ቤተሰብ ማለት አንድ ሰው ህይወቱን በጥልቀት የሚያካፍልበት ቦታ ነው። ሄዶ ህይወቱን ዋው እናቀዋለን እኮ ግራ ገብቷቸው ትዚላቸዋል። ያን አይነ ስውር ሰውዬ ኢየሱስ መጣና ጭቃ ቀባውና ሴሊሆም ሄዶ ሚገርም እኮ ነው። እዛው ጋር ተከተጋ አርጎ መፍታት ይችላል። ቀባውና ሂድ ሰለዮም ታጠባለው። ሰውዬው ሄዶ ታጥቆ ሲመጣ አየ ማን እንደሆነ የፈወሰው አላወቀም። ሰዎቹ ግራ ገባቸው፣ በጣም ተገረሙ። ከዛ ቀጥታ ሰዎቹ ሄዱት ወደ ቤተሰብ ነው። ይሄ ሰውዬ እናቀዋለን ልጃችሁ ምናምን። ከዚህ ሰዎቹ አንድ ነገር አሉ፣ እኛ እውሮ ነው እንደተወለደ ነው የምናቀው፣ አሁን ደግሞ ያያል። የሚገርም ነገር ነው። አሁን ሙሉ ሰው ነው፣ እሱን ጠይቁት አሉ። አያችሁ ቤት አካባቢ ምንድን ነው የሚባለው? ስለ እናንተ ምን ይላሉ? በቀደም የበላበትን ሳህን ይዞ ወጥቷል ይባላል። አንዳንድ ሰው የእጅ አመል ያለበት ማት እኮ ወንጌል ሰባኪ ወጥቶ ሌባ። ቤተሰብ ምን ይላል ስለ አንተ? ወገኖቼ ቤት ትልቅ ምስክርነት ያለበት ቦታ ነው። ቤተሰቦቻችሁ ስለ እናንተ ምን ይላሉ? ትናንትና ሙጢ ዛሬ ሙጢ ነሽ? አዎ። አልተለወጥሽም ማለት ነው። ውጪ ጉራ ምናምን አትቸርችሪ አትቸርችሪ ወተሽ ምናምን መንፈሳዊ ልሳ ምናምን ስለቀላቀልሽ መንፈሳዊ ልትሆኛት። ለውጣችሁ መመስከር አለባችሁ። እንዲህ ታስሮ ነበረ፣ ሌሊትና ቀን ይጮህ ነበረ፣ እላዩ ላይ የነበረው ችግር ብዙ ነበር። አሁን ግን ነፃ ወጥቷል፣ እውነትም ይሄ ሰው ጌታን አግኝቶታል፣ ተለውጧል፣ ተፈውሷል ማለት አለባቸው። ቤት ቅደም ተከተል ምን ቤት ቤታችን ቤተሰባችን ጋር እንዴት ነን? ምን ይላሉ? በጣም ቤተሰብ በጣም ወሳኝ፣ ከምንም ነገር አስቀድሙት። ስለዚህ እኔ አገልግሎት የእግዚአብሔር ስራ ዋናው ንግድ ነው፣ ሽቀላ ነው፣ ጠዋትና ማታ መሮጥ ነው፣ ቤት ልጆችን ለሆነ ሞግዚ ጥሎ መሮጥ ነው አይደለም። እሱ አካሄድ የገንዘብ ኩሊ ያረጋችሁ ይሆናል እንጂ ሰው አያረጋችሁ። አጋንንት መጫወቻ እንዳያረጋችሁ። ቤታችሁን አይናችሁን ክፈቱና እዩ። ቤት ማለት መጽናኛ ቦታችን ነው። ቤት ማለት ከሐዘን ነፃ ከድካም የምናርፍበት ቦታ ነው ወይ? ቤተሰብ ማለት ሰዎች ከድካማቸው የሚረጋጉበት ቦታ ነው፣ የሚያርፉበት ቦታ ነው። ዓለም ሁሉ ቢጠላችሁ ሰዎች ፍቅርን የሚያገኙበት ቦታ ነው። ቤተሰብ ሰዎች መጥተው የሚጽናኑበት ቦታ ነው። ከወደቁ የሚነሱበት፣ ዓለም ሁሉ ቢንቃቸው የሚከበሩበት፣ ሰዎች ቤተሰባቸው ትሪት ሰው ሁሉ አውጥቶ ቢጥላቸው ቤተሰብ የማይለወጥ ፍቅር ቤተሰብ ጋር የሚያገኝበት ቦታ ነው ቤት። ካልሰራችሁት እሱ ከየት ይመጣል? ቤታችሁ ጋር እንዴት ናችሁ? እውነተኛ ፍቅር የምናገኝበት፣ የሚወዱንን ሰዎች የምናገኝበት፣ የሚቀበሉን ሰዎች የምናገኝበት። ሰዎች ሁሉ ቢቃወሙን ተቀባይነትም የፈለገ ቢያጠፋ ሰው የቱንም ያክል ጥፋት አጥፍቶ ዓለም አልቀበልህም ብትለው ወላጅ ቤተሰብ ተቀባይነት የምናገኝበት ቦታ ነው። ሁለተኛ ቤት የማይለወጠው ለዋጭ ምንድን ነው? ቅድሚያ መስጠት ያለብኝ እግዚአብሔርን ሰጠሁ። አዎ ቤትህን ስጥ። ስንቶቻችሁ ናችሁ ወደ ቤት ስትሄዱ ደስታ የሚሰማችሁ? ዛሬ ብዙ ሰዎች ከቤታቸው ይልቅ በቃ በስራ መጠመድ፣ ተጨማሪ ስራ እዘዙኝ ይላሉ። ቤታቸውን አይፈልጉት። ፊልድ እዘዙኝ፣ ላኩኝ፣ እኔ ላኩኝ ይላሉ። ልክ እዛ ጋር ምንም ስለሌለ ማለት ቅድሚያ መስጠት የሚፈልጉት ሌላ ነገር። ቤት እስቲ ቤት በሉ። ቤት ሰው ሁሉ ቢቃወማችሁ፣ ሰው ሁሉ ቢጠላችሁ፣ ሰው ሁሉ ቢገፋችሁ መጠጊያ የምታገኙበት ስፍራ ነው። ዓለም ሁሉ የተቃወማቸው ሰዎች ቤት አላቸው።
ዓለም ሁሉ ቢያቆስላቸው የነሱን ቁስል የሚያክም ሰው ያለው የት ነው? ቤት ውስጥ። ዓለም ሁሉ ቢጠላቸው እነሱን የኔ የሚላቸው ሰው ያለው የት ነው? ቤት ውስጥ። ተቀባይነት የሚያገኙበት ቦታ የት ነው? ቤት ነው። ስለዚህ እንዴት ነው ይሄ ቦታ የሚናቀው? እንዴት ነው ይሄ ቦታ ወደ ኋላ የሚጣለው? ስለዚህ ይሻላችኋል። የማይለወጠው ልዋጭ የሚመክራችሁ ይሻላችኋል፣ ይሻላችኋል። ዞሮ ዞሮ ጦሳችሁ የሚተርፈው ለቤት ነው። ከ89 እስከ 94 ዓመተ ምህረት ድረስ HIV የፈጃቸው የሰዎች ቁጥር እንዳይመስላችሁ፣ ትልልቅ ሰዎች ወድቀዋል። አንዳንዱ ቦታ ነው የጠራ ነበር፣ ቤት ለቤት አገልግሎት ሰጥ ስለነበር እንደ አሮጌ ጥላ ሰሪ ዞር ነበር ድሮ። እኔ አሁን ሰው ጥጋበኛ ምናምን መስለዋለሁ? አይደለሁም። እያንኳኳው ሰው ቤት እየዞርኩኝ ሰርቪስ ሰጥ ነበር። የታመመ አለ እዚህ ቤት እያለን ሆስፒታል እየሄድን የታመሙ ሰዎች ጋር ይህንን ሰርቪስ ስለሚያውቁ ሰዎች ይጠሩኝ ነበር የታመሙ ሰዎች ጋር። የሚገርመው ነገር የታመሙ ሰዎች ቤታቸው ዱቄት ሆነው HIV ደግሞ ብልግናው ቶሎ አይገልህም። ዱቄት አድርጎ ሰው ወይ አይገልህ ወይ አትድነው። አሁን የጠፋ የመሰላችሁ ድርዬ ሰዎች ተመለሱ። በጣም ባለጌ በሽታ ነው፣ ባለጌ በሽታ ነው። እናንተን ጨርሶ፣ ስጋችሁን ጨርሶ፣ የቤተሰባችሁን ገንዘብ ጨርሶ፣ ምን የሚተርፈውን አንድ ሚሪ እንዳይቀረውም እሱን ጨርሶ ነው የሚሄድ። የቤት ዕቃ ጨርሶ ዱቄት ሆነው እነዛ ሰዎች ትዝ ይለኛል። አንድ ሁለት ትልልቅ ሰዎችን አስታውሳለሁ። ዱርዬዎች ገንዘባቸውን ይዘው ይንቀሳቀሱ የነበረው ወደብ ላይ ነበረ። ውስኪ የሚጠጡት የሚዝናኑበት ቦታ ትልልቅ ቦታ ነበረ። ከእነሱ ጋር አብረው የሚሆኑ ብዙ ሴቶች ነበሯቸው። ዱቄት ሆነው ሲጨርሱ ያ በሞትና በሕይወት መካከል ያለው ሰው የሚመጣው ሚስት ጋር አስታውሳል። እና እዚህ ጋ ይላል ጊዜ ሊሰጣት ጊዜ ሊሰጣት ትንንሽዬ ልጆች 12 ዓመት የ8ና የ6 ዓመት ልጆች አጠገቡ ቆሞ እናት ግራ ገብቷት ስቃይ ያ ሩጫ ያ ዝላይ እሱንም እሷንም አስበልቶ የ12 ዓመት ሕፃናት ልጆች የመድኃኒት መግዣ ወረቀት ይዘው ፋርማሲ ሄደው የማይደርሱበት እንትን ላይ ቆመው እንትን ይኖራል ይላሉ። እነሱን ስቃይ ውስጥ ይጥላሉ። መጨረሻ ላይ ዞሮ ዞሮ ቤት ነው። አውጥቶ አትጥልም፣ አውጥቶ አይጥልም። ቤት ተጠንቀቁ፣ ተጠንቀቁ። ሩጫውን ምናምን በሙሉ የሮጣችሁት ሩጫ ስትጨርሱ ሮጣችሁ ስትጨርሱ ያላችሁ ሰው በሙሉ ወደ የቤቱ ነው የሚሄድ። እናንተም የምትሄዱት ወደ ቤት። ቤታችሁ ያሉ ሰዎችን ቼክ አርጉ። መሮጥ የተከፈተ በር ሁሉ አገኘው ብላችሁ አትሩጡ፣ አትሩጡ፣ ይቅርባችሁ። እኔ ስላየሁት መሮጥ ዋጋ ሲያስከፍል ብዙ ሰዎች ላይ አይቻለሁ፣ መሰብሰብ ደግሞ ሲጠቅም አይቻለሁ። በራሴ ህይወት ተከፈተ ብዬ እየተሳፈርኩ አልሮጥ አልበር። ተጠራው ብዬ የተጠራውበት ሁሉ እየተነሳው አልበር አልበር። ዋጋ ስጡት። ቤት ሁለተኛው። ሶስተኛ ከእግዚአብሔርና ከቤተሰብ ቀጥሎ ስራ። ቀጥሎ ለራሳችን ለምንሰራው ስራ፣ ስራን ውደድ፣ ስራህን በደንብ ስራ። አሁን ይህንን ሲባል ሰዎች ስራ ፈተው ቤት ተጎልተው የዋሉ ማለት አይደለም፣ አይደለም። አንዳንድ ሚስቶች ደግሞ ይህንን በተጣመመ መንገድ ሰሙና አይቸርዬ እግዚአብሔር ስጥ ይኸው ጌታ ቤት ዋል ብሎ የለ ምናምን። ቤት ዋል አላልኩ ብያለሁ፣ አላልክም በሉኛ፣ አላልኩ። በጣም በቃ የማይጠግቡ ደግሞ ፍቅር የማይጠግቡ ሚስቶች አሉ። ከጧት ግን በእናት ዛሬ ቅር፣ ይህ በክራይ ምን ከፍላለን? በእናት ዛሬ ዋል። እነሱ አይደለም ቤት ሲባል ቤት ከጠዋት እስከ ማታ ዋሉ አላልኩ፣ ግን ዋጋ ስጡት። ቤታችሁን በደንብ ይዩት፣ ቤታችሁን በደንብ ይዩት። ልጆቻችሁን በደንብ ይዩ፣ ሚስቶቻችሁን ባሎቻችሁን በደንብ ይዩ። በጣም ትሩጡ ሰዎች ሰብሰብ በሉ። ከዛ ቀጥሎ ስራ ነው። ወደ ስራችን በደንብ እንሰራለን፣ በደንብ አድምተን እንሰራለን። እግዚአብሔር የሰጠንን ስራ ተሰጥተን፣ ስለ ስራ ከዚህ በፊት አስተምሬያለሁ። ለምን ስራ የኃጢአት ውጤት እርግማን የሚመስላቸው ሰዎች አሉ። ኖ ኖ፣ አይደለም አይደለም።
ቀደም ተከተሉን ተጠብቀን ምን ሰራው ተግባር አለ ምድር ላይ ስንኖር ምን ሰራውን ስራ እግዚአብሔር ሰጥቶናል ስራን የተፈጠርክበት እግዚአብሔር እንድትሰራ የሰጠህን ነገር ስራ በደንብ ምክንያቱም ስራን የሰጠን ማን ነው እግዚአብሔር ነው እግዚአብሔር ሰራተኛ አምላክ ነው እግዚአብሔር ሲሰራ ነው የተገኘው እሱም ሰራተኛ ነው እኛ ምን ሰራለን መስራት ማንችልባቸው ጊዜዎች ደግሞ እንደየመጡ አውቀን መስራት ያለብን ነገር በአግባብ እንስራ ስራችሁ በጣም የተዋችሁም ሰዎች ስራችሁ ላይ ፎከስ አድርጉ ስራ ስሩ ቀደም ተከተሉን አታበለሻሹት እግዚአብሔር አለ ቤታችን አለ ስራ አለ ይሄንን ጠብቀን ምን ሄድ መሆን አለብን አንዳንድ ሰው ኤክስትሪም ስራው ሄዶ ተለጥፎ ይውላል ቤቱንም ነገሩንም ጥሎ ከዚህ በፊት 5 ኤክሰለንሲ እዚህ ጋር በዋይት ቦርድ አስተምራለሁ በጣም ወሳኝ የሆነ ፖይንት ይሄን ዛሬ ልድገምላችሁ እነዚህ የማይቀሩ ነገሮች ናቸው እግዚአብሔር አለ መጀመሪያ በደንብ ያላገባችሁ ሰዎች በደንብ ስሙ ከእግዚአብሔር ጋር መጀመሪያ ግንኙነት አድርጉ መጀመሪያ ተገናኙት አብራችሁት ኑሩ እወቁት ከእግዚአብሔር ጋር ካልኖራችሁ ከማንም ጋር መኖር ስለማትችሉ መጀመሪያ ከእግዚአብሔር ጋር ኑሩና መንፈሳዊ ነገራችሁን ቃኙት አስተካክሉ ከእግዚአብሔር ጋር በሁሉ ስፍራ የሚገኝ መሆኑን ኤልሻዳይ መሆኑን እሚያይ መሆኑን የሰጣችሁን ሮል ኃላፊነታችሁን በደንብ እወቁ ከዛ በኋላ ለራሳችሁ ክብር ይኑራችሁ ራሱን ማያከብር ሰው ለራሱ ክብርና ቦታ ማይሰጥ ሰው ሌላ ሰው ሊሰጥ ስለማይችል ራሳችሁን በደንብ አክብሩ ራሳችሁን ጠብቁ የማይለወጠው ለዋጭ የምትጠቅሙት ባለፈው ተናገር ያለው የምትጠቃሚ መሆን የምትችሉት ራሳችሁን ስታቁ ከዛ ደግሞ ቤታችንን ቤት ነው ከዛ በኋላ ደግሞ መስተጋብር ከሰዎች ጋር ማህበራዊ ኑሯችን ከሚያምን ከማያምን ከትንሽ ከትልቅ ከየትኛውም ብሔር ጋር ከኛ ቋንቋ ከሚናገር ከማይነ ጤናኛ ግንኙነት አራተኛው ማህበራዊ መስተጋብራችን አምስተኛ ስራ ነው ቢዝነስ የሚያመጣ ገንዘብ የሚያመጣ ስራ ገንዘብ የሚያስፈልገው ለዚህ ሰውዬ ነው እግዚአብሔርን ለሚያቅ ለራሱ ክብር ላለው ቤተሰቡን ለሚያከብር ሰዎችን ለሚወድ ከሰዎች ጋር በሰላም ለሚኖር ሰው ነው ገንዘብ የሚያስፈልገው አሁን ይሄ የሰውዬ ከሌለ ገንዘብ ብቻው ምን ያመጣ አሁን ከተማውን የሞላው ገንዘብ የተሸከመ ኩሊ አይደል ለዚህ ቆኖ ገንዘብ ተሸከመ ኩሊ ስለሆነ ቆኖ በየካፌው በየሆቴሉ በየቡና ቤቱ ገንዘብ የሚረጭ በገንዘብ የሚጫወት እግዚአብሔርን የሚያቀብ ይሆንስ እግዚአብሔርን ሲያቀ እግዚአብሔር ስራ ይገባዋል መስራት የሚችል ነው ስብእን ነው እግዚአብሔርን የሚያቀወነስ ቤቱን መስራት ይዛል ቤቱን አፍርሶ ሀገር ሰራለው ሚል ወንበዴ አናገኝም ነበር ከሰዎች ጋር ጤነኛ ግንኙነት ያለው ቢሆንስ ሰዎችን ምን ማድረግ እንዳለበት ለሰዎች ማሰብ ይችላል ወደ ግራና ወደ ቀኝ ማህበራዊ ህይወቱን ሲመለከት እሱ የሚጫወትበት ገንዘብ በጣም ቫልዩ የሚያደርጉት የሚጠቅማቸው ስራ የሚሰራበትን እድል ማየት ይችል ነበር ወደ ግራና ወደ ቀኝ ማየት ስለማይችል ገንዘብ የተሸከመ ኩል ይሆናል ስለዚህ አሁን ይሄን ሰውዬ ነው የምንፈልገው የማይለወጠው ለዋጭ ይሄን ሰውዬ ነው የሚፈልገው ይሄ ሰውዬ ሲኖር ነው ቤት የሚኖር እግዚአብሔር ይርዳ የህይወት ቀደም ተከተል አንደኛ አብረን በለው እግዚአብሔር ሁለተኛ ቤታችን ሶስተኛ ስራችን ሲምፕል ነው ስለዚህ በዚህ መሰረት ቁጭ በልና ህይወትን ይው ህይወትን ቼክ አድርገው ቀደም ተከተሉ ከተዛባ የሆነ ልዩነት እናም ካለ እሱም ባላንስ ስራ በቃ አስተካክሉ ሁሉም ሰው እዚህ ውስጥ አለ ይል ቤት ውስጥ አለ ስራ ውስጥ አለ አምልኮ ውስጥ አለ እግዚአብሔርን ፈራሉ ፈልጋለው ይላል ግን ቀደም ተከተሉን ካዛባችሁት ልካይ መጣ ከእግዚአብሔር ጋር ጥሩ ግንኙነት ካላችሁ ከቤተሰባችሁ ጋር ጥሩ ግንኙነት ይኖራችኋል ዮሐንስ 9:4 ላይ ቀን ሳለ አለ ኢየሱስ ዮሐንስ ወንጌል 9:4 ላይ ቀን ሳለ የላከኝን ሥራ ላደርግ ይገባኛል ማንም ሊሰራ የማይችል ባለሊት ትመጣለች ማሰሩበት ጊዜ ይመጣል መስራት ባለባችሁ ጊዜ ስሩ ነው የሚላችሁ ማንም ደግሞ ሊሰራ የማይችልበት ጊዜ ይመጣል እግዚአብሔር ይርዳ የማይለወጠው ለዋጭ ምን ላርግል ስትሉት ምታረጉልኛው እግዚአብሔር ጋር ጊዜ ወሰዱ ከእግዚአብሔር ጋር መኖር ካልቻላችሁ ከኔ ጋር መኖር አትችሉም ለምን የማይለወጠው ለዋጭ ለምን እንደው እንደሱ ያልከን በሶስት የተገመደ አይበጠስም ነው የተባለ ማን ነው ሶስት አንተ ሚስትህና እግዚአብሔር ለሁለት አይቻል እሱ ግሩፕ ነው የሚሆነው ለሁለት ቤት አይሰራ ብለ ሶስት ነው እግዚአብሔር ያስፈልጋል የማይለወጠው ለዋጭ ወሳኝ ነው የምትለኛው ገንዘብ ይሻለው ብዙ ገንዘብ አልፈልገውም ትዳር የሁለት ተሸናፊዎች የአንድ አሸናፊ መኖሪያ ነው ኦኬ ስለዚህ ምን ላርግ የምትሸነፍ ሰው ነህ ሆይ ለማ ለሚስት መሸነፍ የምትችለው ለእግዚአብሔር ስትሸነፍ ነው
ለባልሽ ለባልሽ መሸነፍ የምትችለው እግዚአብሔር ስትሸነፊ ነው። ስለዚህ እግዚአብሔር ያስፈልጋል ማለት ትዳር እንዲኖር የማይለወጠው ለዋጭ ትዳር እንዲቀጥል ከፈለጋችሁ እግዚአብሔር ያስፈልጋችሁ። አሁን በጣም ቀላል ነው። ይሄ እውነት ገባው ማለት ቤቱን ሊያፈርስ በቋም በጥፍሮ የቆመ ሁሉ ይመለሳል። እውነቱ ይሄ ችግሩ ምንም አይደለም። የባልና ሚስት ግጭት ብቻ አይደለም። ያን ግጭት መፍታት ያልተቻለበት ምክንያት ዋናው ሚስት ለተደረገ ነው። ዋናው ካለስ ሚስት ለባል ባል ለሚስት አይደለም የሚሸነፉት። ለእግዚአብሔር የተሸነፈ ሰው ቀላል ነው መሸነፍ ለሱ ማሸነፍ እንደሆነ ያውቃል። አሁን ኢጓችሁን ይዛችሁ ቁጭ ያላችሁበት ምክንያት ዋናውን የህይወት ቀደም ተከተል አንደኛ መደረግ ያለበትን ስላላደረግ ነው። በቃ ይሄንን መካድ አንችልም። ነካደን ሰው ከእግዚአብሔር ጋር ያለው ነገር ሲስተካከል ምህረት ተቀብሏል፣ ምህረት ይሰጣል፣ አለቀ። ከእግዚአብሔር ጋር ያለው ነገር ሲስተካከል ፍቅር ተቀብሏል፣ ፍቅር ይሰጣል። የሚሰጠው ፍቅር ጊቭ ኤንድ ቴክ አይደለም፣ ሰጥቶ መቀበል አይደለም። የተሰጠውን ነው የሚሰጠው፣ አያልቅበትም። አሁንስ በቃኝ፣ የመጨረሻ ነው፣ አንገፍግፎኛል፣ አሁንስ የመጨረሻ የመጨረሻ ያንተ ነው። እሱ ከእግዚአብሔር ጋር ስትኖር የመጨረሻ የለው። ከስከማይባል የዘመን ቁጥር ያለው የዘላለም አምላክ ነው እሱ። የማያልቅ ፍቅር እቺ ሴትዮ እንዴት ነው የኖረችው ይባላል። ተዝቆ የማያልቅ ፍቅር ባለቤት ትሆናላችሁ። ተዝቆ የማያልቅ ሰላም፣ ተዝቆ የማያልቅ ምህረት ባለቤት ትሆናላችሁ፣ ቅድሚያ ለእግዚአብሔር ስትሰጡት። ዛሬ ብዙ ሰው ለቢዝነሱ፣ ብዙ ሰው ለኑሮ፣ ለማህበራዊ ነገሩ ቅድሚያ ሰጥቶ ለሩጫ፣ ከዛ በኋላ ቤቱ ሲታወቅ ቤት በኩል ይሰራ አስወጥተውታል። ለዚህ እኮ ነው ባለጠጋ ነኝ አንዳች አያስፈልገኝም ስትል ለዶቅያ ድሃ እውር አላት። እውር አንዳች የለሽም፣ ድሃ ነሽ፣ ጎስቋላ ነሽ። ምክንያቱም እኔ ውጭ ነኝ፣ እኔ ደጅ ላይ ነው ያለሁታል። አይገርም? ሰብስባችሁ ብዙ ነገር ባዶ ትሆናላችሁ፣ በዜሮ ትጣፋላችሁ። ዋናውን ያዙት። ማግኘት ከፈለጋችሁ ተገኙ። እንጸልይ።